የቤተክርስቲያን ወዳጆች የሆነን ኢትዮጵያውያን በሙሉ በጋራ ተረባርበን በአጭር ጊዜ ውስጥ ከፍለን እንደምንጨርስ ባለሙሉ ተስፋ ነኝ። ዛሬ በዚህ በተቀደሰች ቀን በዚህ ቦታ ላይ መሰባሰባችን ከሚጠበቅብን ዘርፈ ብዙ አገልግሎት የመጀመሪያ የሆነውን የቦታን ጊዜ መጠናቀቅ ለማብሰርና የቀጣይ ስራዎችን መጀመር ለማወጅ ነው። በቀጣይ ይህንን ታላቅ ቦታ እንድንከባከበው አዘወትረን የመጣን ልንጎበኘውና ሌሎችም እንዲያውቁት ልናደርግ ይገባል። ይህ መሬት በጣም ሰፊ ነው። ብዙ ንብረቶችን ከውስጡ ይዟል። ተፈጥሯዊ ውበትም አለው። ከስፋቱ ከሀብቱና ከተፈጥሮ ውበቱ በላይ በአባቶች ጸሎት የተባረከ ቅዱስ ቦታ ነው። ለመጥምቀ መለኮት ቅዱስ ዮሐንስና የቅዱስ አርሴማ ታቦቶች ያረፈበት ቅዱስ ቦታ ነው። ይህንን አውቀን ቤተሰቦቻችንንና ልጆቻችንን ወደ ቦታው በማምጣት ይህን ቦታ ከዛሬ ጀምሮ ትውልድ ለማዳን በስፋት እንድንጠቀምበት ይገባል። የዚህ ገዳም አገልግሎት ከገንዘብ በላይ እውቀትን ጊዜንና ጉልበትን እንደሚፈልግ በመረዳት የምንችል ሁሉ በኮሚቴው ቢሆን በሌሎች የአገልግሎት ዘርፎች በመግባት እንድናገለግል ጥሪያችንን እናቀርባለን። በመጨረሻም ለሶስት ወይም አራት ዓመታት የአገልግሎት ጊዜያችን ብፁዕ አባታችን ብፁዕ ዶክተር አቡነ ቴዎፍሎስ ደከመኝ ሰለቸኝ ሳይሉ ለአፍታ እንኳን ከጎናችን ሳይለዩ ይህንን ስራ እዚህ ቦታ ላይ እንዲደርስ ያደረጉልን አባታዊ አመራር ሁሉ እግዚአብሔር ያክብርልን ለማለት እወዳለሁ። በአራት ዓመታት የአገልግሎት ጊዜ ሰዓታቸውን ሳይሳስቱ ከሁለት እስከ አራት ሰዓታት በየሳምንቱ በመሰባሰብ ያገለገሉትን የገዳም ምስረተ አሚ ኮሚቴ አባላትንም እንደዚሁ እንድታመሰግኑልኝ በትህትና እጠይቃለሁ። በተረፈ ሁላችንም በእምነት በእውቀትና በእውነት ሆነን በማገልገል የመጥምቀ መለኮት ቅዱስ ዮሐንስና የቅድስት አርሴማ አንድነት ገዳምን እንድናጸና የአምላካችን የቅዱስ እግዚአብሔር መልካም ፈቃድ ይሆንልን። ወስብሐት ለእግዚአብሔር። በዚህ ቀጥሎ ያው ኩራ ባታድር በዚህ ስላሉ ያቀረቡት ሀሳቡን ከይቅርታ ጋራ ከዚህ ቀጥሎ እዚህ ፊትለፊታቸው የምታዩቸው እዚህ ሀገር ተወልደው ያደጉ የሀገራቸውን የኢትዮጵያን ባህል የቤተ ክርስቲያኒቱን ሀብት አጥንተው ለዚህ ደግሞ በአሜሪካ ለሚቆረቡ ትውልድ ለማስተላለፍ የተሰለፉ ናቸው እና በልዩ ምስጋና እነሱ ተቀብለን በቀጥታ ወደ እነሱ ዝግጅት ተወስዳችኋለሁ። Yeah.